لني سرار لينين ناي ميسرار لينين ما منو إخزيابير بمنفس بلبيوست إمياس كمت أون كالنوس كوني يا كافل قاچو الله زاري ما تا سن ما كافلاچو أتا قباچو الله إنسو زمنون واجب لوتوستي دعماچو لليلام سو نجاروتوستي لسوستن يا سو نجاروتوستي زمنون من أدرك واجب إخزيابير زمنون واجب لاتشو بلونيال زمنون دعمون ديت عندما تواجه زارك زيابير بقالو بمنفسو يستاتك أشوال. ديت ديت أنا وزمنون من واجهو. عندنا ناي مجمعرياو إفسون برافا مسمنت لاي منيلال كدموج إلا ما نبراشو. أهون جن بجيتا برهان ناشو. يا برهان فري. ببقول نتنا بس أدرك بقولنا هولونا ونا. لجيتا دسمي السنيون هولو إيه مرمراشون ده برهان لجوش تملالسو. فري كلي لو كج إلا ما سرقة أت تبابرو. يلكونو غلط أتنجي. النرسو بس غور سلمي أدركو من ناقرن قان نورنا ونا. هولو جن ببرهان سجلت إتايا. يميتا يا هولو برهان نونا. سلزي أنت متتنيا نكا. كموتان تنسى كريستوس يا برالا يمجمر يا زمنون من واجو يج اللمان سرا بمقلت ببرهان بممالها لسنو أتا قباتشو اللون سو يج اللمان سرا قلت أو بلوتسي كج اللمان سرا قارات تبابر بلوتسي أنت يا برهان لجنة بلوتسي ببرهان تملا لس بلوتسي أمين ميلالا كزي ماتا جمرو يج اكاني منفس ميقابا باتشو لجو چالو كتش اللي ما سراغار ايمت انيم ام بي يميلو زراف يميلو اندى يوسف نو يميلو كتش اللي ما سراغار عارد تبابر يتش اللي ما فري على فرا ليه يبرهان لجنين ببرهان ملال لسالو يميل عند سوچ او امين سليهون اللت سأقاو يرده حال بلو توستي سأقاو ياكزا حال بلو توستي إخزيابير كالباتي توم رافولة تسران دلائي سووشن هلو يميادن إخزيابير سأقامنو نوار تغلطوار أيه هاتياتن إلا عالماوي منيوتن من مادرق كدن يتباركون تسفاتش ارسومي جيتاتشن يسوس كريستوس كبور مقلت إيتت أبابكن بزينيو عالم بز إدك راسن بمكزا زيابيرن بممسل اندن نور من يادرقنا يستمرنا كريستنا بتونشا بمورال بقول بتايدلم بس أقانو نكارقونا بس أقانو بلوسي هلو يشالال بلوسي سنتو يشالال بكدسنا منور يشالال بس ارك منور يشالال زيابيرن ممسل يشالال زيابيرن مفرات يشالال وي يقوله ام بي بلاك زيابيرن كاكبركو يا كبركو املاك بقوادا يا كبركو املاك بيات تبابايو يا كبراجوان قال التبابرم مسرح بيت كتش إلا مسرح غار ألي تبابر تمرت بيت كتش إلا مسرح غار ألي تب عندن نوش كزي ما تاجم روسم إيشي مندنات أكاب دي آو تاكاب بجالج جيم ماو چامين بلوستي بكدس النامنور فارا كاسبالة يبلو بسر كمنور فارا كاسبالة يبلو يبلو فاراو ما نندونا يتاوكال اون لزي عالم سووش اردنا مي مسلاچو يج ان لما انسرا مسرات كج ان لما انسرا غار متبابر مج املالك اون اردنا نوس اگر اردنا ان انت دقمو اي صدق صدق قدسنا قدسنا منفساوي نجر منفساو اي ني ابراهان لجنة منا ويني چي فاراوان اياچوات او فارا سيلوش زنابي او ايرو تمرت بي تماري بنبركو سات اندزانو ميلو ايه فارا منامن چوكي قبونيال فيتيل ايه چوك استماريو چاستمرو دوك ايتو اللا دل نسر اندزي انتتا ايه فارا نام بلو زبلا يسوس يسوس اتبال بلو فيتيل ايه نكارگوتنا انه يبرهان لجنين بلو سي يالم برهان يونو يسوس بلو تسي بني استال بلو سي جيتا يسوس منال انانتا يالم اندناچو براه ወጣቶች እዚህ በጣም በርካታ ወጣቶች ነው ማየው ስለናንተ እግዚአብሔርን አመሰግናለሁ እናንተ ኢብራሂም ልጆች ናችሁ ከጨለማ ስራ ጋር አትተባበሩ እንቢ በሉ እንደ ዮሴፍ እንቢ ካላችሁ እግዚአብሔር እናንተን በሚገርም አይነት ከፍታ ላይ ያስቀምጣችኋል አንድ ትንቢት ልንገራችሁ የሚቀጥሉት ዘመናት ትልልቅ የሚባለው ነገር የሚቆጣጠሩት ቅዱሳኖች ይሆናሉ አሁን እግዚአብሔር ጀምሯል ይቀጥላል نكارغوتنا جمروا ليكت رال بلوتسي لزانو جيتا منال ملكام سراچون ايتو سما املاكاچون سما باتاچون يامسغنو زن برهاناچو بسو هلو فيت من يون يبرا اتمساسل اتدبال كريستيان مون بقا متاوق يالبت الله شيا كيفار يما تصوروا بت اسات يوردباچو بيسوس بقا ما تتدبقوبت
كزي ما تاجمرو من عندنا كاتشو ساتاكو لايف ستايل أشو راسو أمي قرم عينت مسمار وسط أمي قبال لا شو سويته بق أكاي إني منا يلو بزوس وش منجر سيك أيرو يا يون كتب لاش منجر بتأم ودم يامر منجر سيك أبو يا يون إلو يبزو تاجو نجغراتو أدرى رجاتو لايف ستايل أشو ولواتو بملو منفس كدوس هيك أيروان نجاروت أني إبراهيم لجنين ببراهيم ملال لسالو ሁለተኛ ዘመኑን መዋጀት የምንችለው ኤፌሶን ምዕራፍ 5 ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ሁለተኛው ዘመኑን መዋጀት የምንችለው በሰማያዊ ጥበብ ነው። በምን አልኳችሁ? እግዚአብሔር አምላኬ ሆይ ዛሬ ጸልያለሁ። ሁለት እጃችሁን አንሱ እንደተቀመጣችሁ። የሰማይ ጥበብ በኢየሱስም እላያችሁ ላይ ይፍሰስባችሁ። የሰማይ ጥበብ እላያችሁ ላይ ይፍሰስባችሁ። ከፋር ጉጃቾን ግድለም እየፈሰሰ ያለ የጌታ ዝናብ ያለው የሰማይ ጥበብ አባቶችን የረዳ ያ ጥበብ በኢየሱስ ክርስቶስም ይፈሰሰባች። የምን ጥበብ አልኳችሁ? የሰማይ ኢንፍሉዌንስ መፍጠር መቻሉት እሱ በዛ ነው። ሰክሰስፉል እና ፍሩትፉል መሆን የምትችሉት በገባችሁበት ስፍራ ሁሉ ሰማያዊ ጥበብ። ያዕቆብ ምዕራፍ 3 ላይ 3 አይነት ጥበብ አለ ይላል። የሥጋ፣ የአጋንንትና የእግዚአብሔር ጥበብ። ላኛይቱ ጥበብ ግን ይላል በመጀመሪያ ገር፣ ታራቂ፣ እሽባይ፣ ጥርጥር የሌለባት፣ በጎ ፍሬ የሞላባት። አየህ ዛሬ ልባርካችሁ ማን ነው የሚያመሰስተ? ዛሬ ልባርካችሁ። ለየት ያለ ሰማያዊ ጥበብ በኢየሱስም ይፍሰስባችሁ። ግደለም ጩና አሜን ብለው ውሰደውስ። ቻሊያ ካቫንታ ኖ ሳፕራዳ ግላቭራዲና ማከንዳ ግሬዲያል ቬሪያ ቶራ ባራ። ይኸውላችሁ ይሄ ሰማያዊ ጥበብ ከዘጠኙ የመንፈስ ቅዱስ ስጦታዎች አንዱ ነው። መጽሐፍ ቅዱስ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 12 ላይ ጥበብን መክለጥ ይላል። ማለት የተሰወረን በጥበብ ማወቅ የምችልበት ቀድመ መረዳት የምችልበት። አሜን አሜን። የጥበብ መክለጥ ይሰጣቸዋል። ዛሬ ማታ የሆነ ነገር በ2016 የምታደርጉት ነገር ቀድማችሁ እንድታውቁ የሚያደርግ የጥበብ መክለጥ በኢየሱስም ይፍሰስባችሁ። ሲያንድ ሰው ሰማያዊ ጥበብ ይሰጣል ብለው እስቲ ሰይጣን የማይችለው ጥበብ ብለው እስቲ ሰዎች የማይችሉት ጥበብ ብለው እስቲ አንድ ያመለካለ ጮሆ አሜን ብለው እስቲ። ብዙ ጊዜ ስራችሁን፣ ቢዝነሳችሁን፣ ትምህርታችሁን ጥሩ ነው የምድር ጥበብና ዕውቀት ጥሩ ነው እግዚአብሔር ይባረክ። ነገር ግን ይወላችሁ ብላችሁ ብላችሁ ያቃታችሁ ነገር የሰማይ ጥበብ አንድ ጊዜ ጠብ ካለች ቸርቻቹ ላይ ጥበቧ ጠብ ካለች አገልግሎታችሁ ላይ ይሄ ሰማያዊ ጥበብ ጠብ ይበለበት ወይስ ንገሩት። ይሄ ሰማይ ጥበብ ጠብ ካለ በሉት እስቲ። በቃ ይወለድ በቃ ምን ልበል በሉት እስቲ። በቃ ጭራ ራሱ አያዘም ብለው ተሰ ይወለ። ይሄ የሰማይ ጥበብ የምትመሩ ከሆነ ሰዎች በዚህ ሲሏችሁ እናንተን በዚህ ጋር ያቀድማችኋል። ሰይጣን በዚህ ሲመጣባችሁ ይወለ። አንዳንዶች በቃ ይሄን ትንቢት እንዳትረሱ። ምንድነው የዚህ ሰውዬ ከጀርባው ማን አለ? ከጀርባዋ ማን ነው ያለው? እስክትባል ድረስ ማንም የለም ሁሉ በርሱ ሆነ የምትሉበት ጌታ ሆኖ የምትሉበት ለየት ያለ ጥበብ በኢየሱስም ይሰጣችሁ። አሜን አሜን። ጥበብ ያስፈልጋል። ላይፋችሁን የምትመሩበት፣ ትዳራችሁን የምትመሩበት፣ ልጆቻችሁን የምታሳድጉበት፣ ቢዝነሳችሁን ወደ ጥሩ ከፍታ የምታወጡበት ጥበብ ከሌለ አደጋ ነው። ጥበብ ስራን ለማከናወን ትጠቅማለች ይላል። ጥበብ የሚፈልግ ሰው እስቲ ነጋርጉትና በጥበብ ዘመኑን ተዋጃለ በለውት እስቲ። ሌላ
ሐዋርያው 3ኛ ዘመኑን መትዋጁት ኤፌሶን 5:17 ላይ ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሌላው ዘመኑን መትዋጁት የጌታን ፍቃድ በማወቅ ነው። ወንድሞቼ እና እህቶቼ የጌታ ፍቃድ በሌለበት እድሜያችሁን አጨርሱ፣ ዘመናችሁን አጨርሱ። ለእያንዳንዱ ነገር ግድ የላችሁ። አባ ፍቃድን ነው ወይ አይደለም በሉት። ግድ የለም፣ እግዚአብሔር አባታችሁ ነው ይነግራችኋል። ልጄ ሆይ አይጠቅምሽም ይልሻል፣ አይጠቅምህም ይልሃል። ብዙዎች ተው ልጄ ተይ ልጄ እያላቸው እምቢ ብለው ዘራፍ ብለው ገብተው ብዙዎች ተጎድተዋል። እውነት ውሸት? እውነት ውሸት? ከማግባታችሁ በፊት ጌታን ጠይቁት። እንዴ ስለ እጮኛ ጌታ ይናገር? አዎ ይናገራል። እኔ ምን የመሰለች ሚስት ያገባሁት በመገለጥ ነው። ይናገራል። እግዚአብሔር ስለ ስራ ይናገራል፣ ስለ ትምህርትሽ ይናገራል። ጌታ ከሰማ ነው ይኸው፣ ከሰማኸው ማለት እያነበብክ ራሱ ይህን ቦታ ዝም ብለህ አትድከም። ፈተና የሚወጣበትን ቦታ ራሱ ይጠቁማል። ጌታ ማለት ኤ ነው ቢ ነው አይልህም፣ አንብብ ብሎ አካባቢውን ያሳይሃል። አንዳንዱማ አሁን በቃ ጌታ ምናምን ስለው በቃ ሃሌሉያ፣ የፈተና ሰሞን ጾም ጸሎት ይዛለሁ። እግዚአብሔር ሙስና አያውቅም። አካባቢውን ግን ይነግርሃል። የተጠቀምኩበትን ነው የምነግራችሁ። አብዛኛው ጊዜ በወንጌል ስርጭት ጊዜ ብዙ ስለምናሳልፍ የጥናት ጊዜ አጭር ነበረች። ስለዚህ ጥሩ ውጤት ለማምጣት ሳለ ጌታ ወይ የቱን አካባቢ ላለ በሞኝነት ነው እኮ ይኸውልህ። ብልጣ ብልጥ ከሆንክ ሰማይ ራሱ ብልጣ ብልጥ ነው። ሞኙ ነው ይኸውልህ። አንዳንድ ጊዜ ቅን መሆን አለብህ። አሁን አንዳንዷል ለሁሉ ነገር አረብስማ እንደ ርግብም የዋሁኑ ተብለናል። የጌታ ፍቃድ ለአገልግሎታችሁ ጠይቁ፣ ብድግ ብለህ አትውጣ። በቃ የተከፈተ በር ሁሉ ከጌታ አይደለም። አሁን አንዳንድ እህቶችማ እግዚአብሔር እንደው ምረት ያውረደላችሁ። በቃ ባል ከተባለ ምን አለው ምን አለው ሳይሆን ጌታ ምን አለ ነው የሚባለው። እህቶቼ ወዳችኋለሁ፣ አሜን ብትሉ ያዋጣችኋል። መኪና ሊኖረው ይችላል፣ ቤት ሊኖረው ይችላል፣ ገንዘብ ሊኖረው ይችላል። ጌታን እምቢ ብለሽ ብትገቢ ሲኦል ነው የሚሆንብሽ ያ ቤት። እኔ ብዙዎችን ስላየው ይኸውልህ አሁን አንዳንድ ወንድ አለ ዋና አፍንጫዋ ነው መልኳ። ይሁን አፍንጫዋ ጅራፍ ነው የሚሆንብክ። ይሁን ትቃጠላ። ወዮ ጌታ ሆይ አረ ወዴት ልግባ? በቃ የክርስትና ትዳር ትገባለ መውጫ የለም። እንጅሩ ወንድሜ የለም። ስለዚህ እንዳትቃጠል ከመቃጠል በፊት በመንፈስ ተቀጣጥለ ፍቃዱን ማወቅ አለብህ። አሁን አንድ ትንቢት ልናገርባችሁ። 2016 ከመግባቱ በፊት እግዚአብሔር በህልም በራእይ በመገለጥ በድምፁ ፍቃዱን በኢየሱስ ስም ያስታውቃችኋል፣ ይነግራችኋል። በኢየሱስ ስም ያመነ ብቻ ዘለል ብሎ እዚህ መገለጥ ውስጥ ይግባል። አክ ቁጭ በል ወስጄዋለሁ በለው ታተገባለህ። ማክሬዲ አቫናን ቶራባሺያ ኬላቫራ እግዚአብሔር ይናገራል በሉት አጠገባቸው። አሜን አሜን። የሚገርም ነው። አንዳንዶች ይውል ሲታ ያላችሁ ከዚህ ማታ ጀምሮ ይሄ ሰማያዊውን ዓለም የምትሰሙበት ጆሮና ሰማያዊውን ዓለም የምታዩበት አይን መንፈስ ቅዱስ ይሰጣችኋል። የሚገርም ነው። ምን ያለው ነጫጭ እርግቦች እየበረሩ ሲሄዱ ሰዎች ከእርግቦች ኋላ እየተከተሉ ሲሄዱ ያለው እግዚአብሔር እንደዚህ ይለኛል፣ ልጆቼን በመንፈሴ እመራቸዋለሁ ይለኛል፣ አቅጣጫ አሳያቸዋለሁ ይለኛል። እኔ ነኝ ያለ ጮሆ አሜን ይበል። እስቲ ክብር ለመንፈስ ቅዱስ ይሁን። የመጨረሻው ዘመኑን መዋጀት የምንችለው ኤፌሶን ምዕራፍ 5 ቁጥር 18 እዛው ላይ ምን ይላል? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና፣ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ሌላው ዘመኑን መዋጀት የምችሉት እለት እለት በመንፈስ በመሞላት ነው። አዎ ለሶስት ሰው ንገሩት፣ እለት እለት በመንፈስ ተሞላ በሉት። ንገሩት፣ በደንብ ንገሩት። መቼ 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 መቼ? አንዳንድ ክርስቲያኖች በመንፈስ መሞላት የአዳዲስ ጴንጤዎች ስራ ይመስላቸዋል። በመንፈስ እለት እለት የሚሞሉ ክርስቲያኖችና አገልጋዮች ህይወታቸው በፈሳሽ ዳር እንደተተከለ ቅጠሉ እንደማይረግፍ
ፍሬያቸውን በየለት እንደሚሰጥ ምን ይሆናሉ ዛፍ እነማ ካላችሁ እለት እለት በመንፈሱ በቃሉ ሚሞሉ እቤታቸው ዝማሬ አለ እቤታቸው ቅኔ አለ እቤታቸው መዝሙር አለ እቤታቸው ምስጋና አለ ሲያጉረመርማት ሰማው ይሁን እለት እለት በመንፈስ ሚሞላ ፊቱ ራሱ ያስታውቃል ሞገስ አለበት ፊቱ ራሱ የቅቤ እቃ ነው የሚመስለው በቃ በየመንገዱ ይሄደ ማጂ ካራሳታ ዛሬማ የሆነ እሳት ይለከሰባቸዋል በየመንገዱ ልሳን የሚያናገር የሚያዘምር እልል እልል የሚያስፈል ሲ ጌታ ሆይ ይበሉ ሲ በመንፈስ ሙላ ይበሉ ሲ ድገሙና ሙላ ይበሉ ሲ ድገሙ ሲ ድገሙ በሃይ በሃይ ዛሬ ማታ የሙላት ቀን ነው ተሞልታችሁ ትወጣላችሁ ባ ነብዩ ጋኖችን ማሰሮችን ሰብስቢ ሲላት የምችለውን ያክል ሰበሰበች ይሁን በተዘጋጀው መጠን እግዚአብሔር መንፈሱን ያፈስባቸዋል ልክ ማሰሮቹ ጋኖቹ ሲያልቁ ዘይቱ ቆመ ይላል አይኔ መፈልገው በኩባያ ነው ካልከ በኩባያ ይዘት ሄዳለ ወይ በጀሪካን ወይ በሮቶ ጁማካቲ አፋር አንዳንዶቻችሁም ኤም ቤት በሚያክል ሮቶ ተሞላ የሚያመን ካለ ጮሆ አሜን ይበልስ ሁለትቻችሁን ወደ ሰማይ አምላክ አባ ሙላ ይበልስ ድገሙ አባ ሙላ ይበልስ ተጠምቻለሁ ሙላ ይበልስ ቻማ ካል ፈራባስ አሜን አሜን ሙላት ቁጭ በሉስ ስትሞላ ነው ታሪክ የሚለዋወጠው ነገረው በመንፈስ ሞላለው በሉስ ሞላለው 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 ጃባጋታ ለፋጋቶራ ባጋታና ማክራዲያ እሳት እየተሞላችሁ ተወጣላችሁ ክብሩን እየተሞላችሁ ተወጣላችሁ ቅባት እየተሞላችሁ ተወጣላችሁ yes amen amen አንዴ ቁጭ በሉስ በጣም የከበረ ጥሪ ሰው በመድር ላይ ሲኖር አንድ የተሰጠው እድል አለ መድር ላይ ያለ ብቻ ሊወስነው የሚገባው እድል መንገድ እውነት ህይወት ኢየሱስ ክርስቶስ ብቻ ነው መዳን በሌላ በማንም እንድንበት ዘንድ ከሰማይ በታች የተሰጠ ስንት ስም አለ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ የእግዚአብሔር ሰው እኔ ከዚህ ጌታ ጋር መተዋወቅ እፈልጋለሁ አንተን የለወጠ አምላክ አንተን የነካ ጌታ እኔንም እንዲለውጠኝ እንዲነካኝ እፈልጋለሁ ህይወቴን ለሱ አሳልፌ መስጠት እፈልጋለሁ እሱ መስቀል ላይ ስለኔ ሲሰቀል አላፈረም እምትሉ ከዚህ ቀደም የእግዚአብሔር ሰው በጌታ ነበርኩኝ በልዩ ልዩ ኃጢአት ምክንያት ህይወቴ ደክሟል አሁን ግን በቃኝ ሰለቸኝ ወደሚወደኝ ወደሚያፈቅረኝ አባቴ መመለስ እፈልጋለሁ እምትሉ ጌታንም መቀበል እምትፈልጉ ሰዎች ኑ ወደኔ ለእናንተ መጸለይ እፈልጋለሁ መጀመሪያ ካላችሁበት ቦታ ማንንም ሰው ሳትፈሩ ውጭ ብትሆኑ ውስጥም ብትሆኑ ኑ ወደዚህ ኢየሱስ ክርስቶስ ይወዳችኋል ኑ በጭብጨባ ተቀበሏቸው አምጧቸው እዚህ መድረክ ላይ አጨብጭሙላቸው ኢየሱስ ይወዳችኋል ተባረክ ወጣቶች ኑ ቶሎ ቶሎ አምልጡ ኢየሱስ ይወዳችኋል ኑ የኔን ታሪክ የቀየረ ኢየሱስ የናንተን ታሪክ ይቀይራል
እግዚአብሔር መንፈስ 17 ቁጥር ያሳየኝና አሳልፏቸው እስቲ ጌታ ይባርኮንም እና አሳልፉት ተባረክና ይወላች 17 ቁጥር የእግዚአብሔር መንፈስ አሳየኝና 17 ልጆች ያሉኛል ቀድሞ በጌታ የነበራችሁ አሁን በልዩ ልዩ ምክንያት ኦሬዲ ህይወታችሁ ደክሞ ያለ 17 ልጆች አሉኝ ብሎ ይኸውልህ እንዲህ የተዘረጋ እጅ ያየው ነው ያለ ሊያቅፋችሁ እንደገና ምህረት ሊያደርግላችሁ እድል ሊሰጣችሁ ጌታ አሁን ጊዜው የናንተ ነው ማንንም ሰው ሳትፈሩ ብድግ ብድግ ይያላችሁ ነው ከያላችሁበት ቦታ ቶሎ ቶሎ አጨብጭቡላችሁ ይኸው እየፈጠነው ይመጣ ቶሎ ቶሎ አሳልፈ ና ወደ ኢየሱስ አጨብጭቡላቸው ይኸው እየመጡ ነው ነይ የኔ ቶሎ እየሮጣችሁ አሳልፏት አምጣት ይኸው እየመጣች ጣላት መንፈሱ አምጧቸው ቶሎ ቶሎ ለኢየሱስ እልልታ የታል ጭብጨባ የታል ነይ የኔ እህት ና ወንድሜ ቶሎ በል ውጭም ላይ ያላችሁ ኑ ቶሎ እለፉ አሳልፏቸው ቶሎ ቶሎ አሳልፏቸው የምትቀሩ ሰዎች የቀራችሁ ወንድሞቼ እህቶቼ ማንንም ሰው ሳትፈሩ በጭብጨባ ተቀበሏቸው 30 ሰከንድ ድል ሰጣቸዋል አሳልፏቸው ጌታ ይባርክ ሁለት ወንዶች አላችሁ ኑ ኢየሱስ ይወዳችኋል ውጭ ያለኸውም ልጅ ምንም እንዳትፈራ በተደጋጋሚ ጌታ ድል ሰጥቻለሁ እያለኝ ነው ያለው አሁን የመጨረሻ ቻንስን ተጠቀም ሴቶቹንም አሳልፏ ውጭ ያለኸው ልጅ አትፍራ ናውጣ ኢየሱስ ይወዳል ባንተ ለጌታ ትልቅ ዓላማ አለው ወጣት ሁለት ሴት አብራቾ የመጣቹ ኢየሱስ ይወዳቸዋል ላይፋቹ ጥሩ አይደለም አካሄዳቹ ጥሩ አይደለም ያደረጋቹት ያለው ነገር ጥሩ አይደለም ኢየሱስ ግን ይወዳቸዋል ኢየሱስ እድል ይሰጣቸዋል አምስት ጊዜ ቆጥራለሁ 1 2 3 ነይ ጌታ ኢየሱስ ይባርክ አጨብጭቡላት እስቲ ነይ ነይ ተባረክ ተባረክ እንኳን ደህና መጣ ሁለት እጃችሁን ከፈን እናንተ ውስጤ በመህረት በረራ የተሞላ እሺ እኔ መለውን ከኔ ጋር ተላለ እግዚአብሔር ሆይ እኔ ኃጢአተኛ ሰው ነኝ ከዛሬ ጀምሮ ዓለምን ሰይጣንን እከዳለሁ ኢየሱስ ክርስቶስን የህይወቴ ጌታ አዳኝ አድርጌ እቀበላለሁ ኃጢአቴን በሙሉ በክርስቶስ ደም ደምስሰው ስሜን በህይወት መዝገብ ላይ ጻፈው ስለተቀበልከኝ ልጅ ስላረከኝ አመሰግናለሁ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን ከዚህ ቀን ጀምሮ አዲስ ፍጥረት ሆናችኋል የእግዚአብሔር ልጆች ሆናችኋል ኃጢአታችሁ በክርስቶስ ደም ተደምስሷል እናንተን ተከትሏችሁ የመጣ ማንኛውም መርገም ከእናንተ ላይ የተሰበረ ይሁን በኢየሱስ ስም የተሰበረ ይሁን